የህወሓት ተግባር የፌደራል መንግስቱን ትዕግስት እየፈተነና ከመከላከል ወደ ማጥቃት እንዲገባ እየገፋው ነው ሲል የኢትዮጵያ መንግስት አስተነቀቀ። የውጭ ጉዳይ ሚኒስቴር ማምሻውን ባወጣው መግለጫ ህወሓት የጥይት ጋሻ አድርጎ ለተጠቀማቸው በሺዎች የሚቆጠሩ ታዳጊ ህፃናት ሞት ተጠያቂ መሆን አለበት ብሏል። የኢትዮጵያ መንግስት በትግራይ ላለው ሁኔታ ዘለቄታዊ መፍትሄ ለማምጣት ያልፈነቀለው ድንጋይ የለም ሲልም መግለጫው አክሏል። ነገር ግን መንግስት ህወሓት ለቀጠለው ግጭቱን ወደ አጎራባች ክልሎች የማስፋትና ሀገሪቱን የማተራመስ እንቅስቃሴ ምላሽ ለመስጠት እየተገደደ ነው ብሏል የውጭ ጉዳይ ሚኒስቴር። የኢትዮጵያ መንግስት ሲተገብረው የቆየው የተናጠል የተኩስ አቁም አዋጅ መቼ እንደሚነሳ ወይም እየተነሳ ስለመሆኑ ግን መግለጫው አላብራራም። በቅርቡ ለቢቢሲ ዓለም አቀፍ አገልግሎት መግለጫ የሰጡት የኢትዮጵያ የዲሞክራሲ ስርዓት ግንባታ ማስተባበሪያ ሚኒስትር ዛድግ አብርሃ የመንግስት ትዕግስት በቅርቡ ሊያልቅ ይችላል የሚል አንድምታ ያለው አስተያየት ሰጥተዋል። የኢትዮጵያ መንግስት ትዕግስት የሚያልቀው መቼ ነው የሚል ጥያቄ የቀረበላቸው የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ክፍል ኃላፊ ብለኔ ስዩም በበኩላቸው ያ የሚወሰነው በብሔራዊ የደህንነት ምክር ቤት ነው ብለዋል። AFP የጠቀሳቸው የህወሓት ቃል አቀባይ ጌታቸው ረዳ ታጣቂዎቻቸው ከአጎራባች ክልሎች እንደማይወጡ ተናግረዋል። ይህ ደግሞ ተጥሏል ያሉት የሰብአዊ እርዳታ ተደራሽነት ገደብ እስኪነሳና ከበባ ሲሉ የገለጹት ሁኔታ እስከሚቀየር እንደሚቀጥል ነው የጠቆሙት። የኢትዮጵያ የውጭ ጉዳይ ሚኒስቴር ማምሻውን ያወጣውን መግለጫ የተመለከተ በቃለ መጠይቅ የተደገፈ ዘገባ በቀጣይነት ይዘን ለመቅረብ እንሞክራለን። ህወሓት ጦርነት ከከፈተባቸው የአማራ ክልል ከተሞች የተፈናቀሉ ሰዎች ቁጥር ከ250,000 በላይ መድረሱን የአማራ ክልል መንግስት አስታወቀ። ከተለያዩ ክልሎች ተፈናቅለው የመጡ ከ1 ሚሊዮን በላይ ተፈናቃዮች በአማራ ክልል እንደሚገኙና በየወሩ ከ150,000 ኩንታል በላይ የእርዳታ እህል እንደሚያስፈልግም የክልሉ መንግስት ቃል አቀባይ አቶ ግዛቸው ሙሉነህ ተናግረዋል። በተያያዘ ዜና ትናንት ላሊበላ ሰርጎ ገባ ባሉት የህወሓት ተዋጊ ቡድን ላይም እርምጃ እየተወሰደ ነው ብለዋል። በመጽሔት ክፍለ ጊዜ የሚቀርበው ዘገባ ዝርዝሩን ይዟል። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በአርቲስት ሀጫሉ ሁንዴሳ ግድያ ተጠርጥራ በቁጥጥር ስር በምትገኘው ላምሮት ከማል ጉዳይ ብይን ለመስጠት ሌላ ተለዋጭ ቀጠሮ ሰጠ። ችሎቱ ባለፈው ቀጠሮው የጠየቀው የፖሊስ ምርመራ መዝገብ እንዳልደረሰው ገልጾ መዝገቡ ነሐሴ 10 ተመርምሮ ለመስከረም 28 ለብይን እንዲቀርብ ዛሬ ውሳኔ ሰጥቷል። በሌላ የፍርድ ቤት ዜና በአቶ ጀዋር መሐመድና ሌሎች ተጠርጣሪዎች ላይ የቀረበውን ክስ የልደታው ከፍተኛ ፍርድ ቤት በዛሬው ዕለት ባስቻለው ችሎት አድምጧል። ገልሞ ዳዊት ተጨማሪ አለው። የፌዴራሉ ጠቅላይ ፍርድ ቤት የስድስት ኪሎ ሁለተኛ ሰበር ሰሚ ችሎት ከአርቲስት ሀጫሉ ሁንዴሳ ግድያ ጋር ተያይዞ ለቀረበባት ክስ ቀደም ሲል በልደታ የፌዴራል ከፍተኛ ፍርድ ቤት ነጻ የተባለችውንና አቃቤ ሕግ ይግባኝ ያቀረበባትን ላምሮት ከማልን ጉዳይ ሰምቶ ብይን ለመስጠት ለዛሬ ነበር ቀጠሮ የያዘው። ይህ አቤቱታ ክሱን በማየት ላይ ያለው ችሎት ቀደም ሲል የስድስት ኪሎ ጠቅላይ ፍርድ ቤት ሁለተኛ ሰበር ሰሚ ችሎት የተከሳሿ ቃል የተወሰደበት የፖሊስ ምርመራ መዝገብ ይቅረብልኝ ማለቱ ይታወሳል። ይሁንና ዛሬም ችሎቱ ይህ የምርመራ መዝገብ እንዳልቀረበለት ገልጿል። ችሎቱ ባስተላለፈው ውሳኔ የፖሊስ ምርመራ መዝገቡ ቀርቦ ነሐሴ 10 2013 ዓ.ም በቂ ምርመራ ተከናውኖ መስከረም 28 2014 ዓ.ም የመጨረሻ ብይን ይሰጣል ብለዋል። በሌላ በኩል በልደታ ከፍተኛ ፍርድ ቤት በአቶ ጀዋር መሐመድና ሌሎች ተከሳሾች የክስ መዝገብ ላይ ክርክሮች አድምጠዋል። የተጠርጣሪዎቹ ጠበቃ አቶ ከድር ቡሎ ስለ ዛሬው ችሎት እንዲህ ይላሉ። ፍርድ ቤት ያቀረበልን ጥያቄ አቃቤ ሕግ አቅርቦት የነበረው ማለት ምስክሮችን አንደኛ ተደብቆ የምስክርነት ቃላት እንዲሰጡ፣ ሁለተኛ በዝግ ችሎት ምስክር እንዲሰማ በሚል ማመልከቻ አቅርቦ ነበር። ይሄ መቼ ነው ማለት ቀድሞ ክስ ባቀረበበት ሰዓት አብሮ ነበር አቅርቦት የነበረው። እዛ ላይ አቅርበን የነበረው ክርክር ምንድን ነው? አንደኛ ከአቃቢ ከጠቀሳቸው አዋጅ 699/2003 መሰለኝ ካልተሳሳት እና ከህገ መንግስቱ አኳያ ሲታይ አግባብነት የለውም የሚል ነበር ያቀረብነው። ምክንያቱ ምንድን ነው? አንደኛ በህገ መንግስቱ አንድ ተጠርጣሪ የቀረበበትን ምስክር መሰለኛ ጥያቄ የመጠየቅ መፍት ይጠበቅልን ነው። የግልጽ ችሎት ላይ የመዳኘት ህገ መንግስታዊ መፍት ነው። ስለዚህ ይሄ አግባብነት የለውም።
አቶ ከድር ክስ ሂደቱን በዝግ ችሎትና የምስክሮች ቃልም ከመጋረጃ በስተጀርባው ነው ይቀጥል በሚል በአቃቤ ሕግ የቀረበው ሐሳብ የአገሪቱን ሕግ ያለማከለ የተከሳሾችንም መብት የሚጥስ ነው ሲሉ በችሎቱ የመከራከሪያ ሐሳብ ማቅረባቸውንም ጨምሮ አስረድተዋል። በዚህም ችሎቱ በዚህ ክርክር ላይ ብይን ለመስጠት ነሐሴ 14 2013 ዓ.ም ተመረጠ ቀጠሮ መስጠቱንም ገልጸዋል። ለአሜሪካ ድምጽ ገልሞ ዳዊት አዲስ አበባ። ገልሞ ዳዊትን ለዘገባው አመሰግናለሁ። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው። የኮሮና ቫይረስ ስርጭቱ እየጨመረ ባለበት በአሁኑ ወቅት ወደ አፍሪካ ሀገሮች የሚላከው የኮቪድ-19 ክትባት መጠን እየጨመረ መሆኑን የዓለም የጤና ድርጅት አስታወቀ። ባለፈው የአውሮፓ ሐምሌ ወር የመጨረሻዎቹ ሁለት ሳምንታት ውስጥ ወደ አፍሪካ የተላከው ክትባት መጠን ከመጀመሪያዎቹ ከወሩ ሁለት ሳምንታት ከተላኩት ጋር ሲነጻጸር በ12 እጥፍ የሚበልጥ መሆኑ ነው የተገለጸው። እስካሁን ወደ አህጉሪቱ የተላከው በጠቅላላው 91 ሚሊዮን መድረሱን ነው ድርጅቱ ጨምሮ ያስታወቀው። ሶስተኛ ዙር የኮቪድ-19 ስርጭት ማዕበል ላይ ባለው የአፍሪካ የወረርሽኙ ይዞታ በዚህ ሳምንት የአዲስ ተጋላጮች ቁጥር በ19 ከመቶ አሻቅቦ ከ278,000 ማለፉ የተገለጸ ሲሆን ለህልፈት የተዳረጉት ሰዎች ቁጥርም በዚሁ ሳምንት ካለፉት ሳምንታት ሁሉ በበለጠ መጠን ከ6,400 የሚበልጡ ሰዎች ህይወታቸውን ማጣታቸውንና አጠቃላዩ በአህጉሪቱ በኮቪድ ሳቢያ ለህልፈት የተዳረጉት ሰዎች ቁጥር ከ172,000 እንዳለፈ የዓለም የጤና ድርጅት ጨምሮ አስታውቋል። በሌላ የኮቪድ ዜና በዩናይትድ ስቴትሱ ጆንሰን ኤን ጆንሰን ኩባንያ የተሰራው የኮቪድ ክትባት ደቡብ አፍሪካ ውስጥ በተካሄደ ሙከራ መልካም ውጤት እንዳመጣ ተነግሯል። በአውሮፓውያን ከየካቲት እስከ ግንቦት ወር ደቡብ አፍሪካ ውስጥ የተካሄደው ምርምር ኃላፊዋ ዛሬ እንዳስታወቁት ከ470,000 በላይ ክትባቱን የወሰዱ የጤና ሰራተኞች ላይ በተካሄደው ክትትል ጥሩ ውጤት በማስገኘቱ የሀገሪቱ የጤና ሚኒስቴር ካለፈው ሚያዝያ ወር ጀምሮ ይህ በአንድ ጊዜ የሚሰጠው ክትባት በፋይዘር ኩባንያ ከተሰራው ክትባት በተጨማሪ ስራ ላይ እንዲውል መፍቀዱን ተናግረዋል። እስከ ትናንት ደቡብ አፍሪካ ውስጥ 8.3 ሚሊዮን ሰዎች ክትባቱን ወስደዋል ተብሏል። በዓለም ዙሪያ 4.3 ቢሊዮን ሰዎች ተከትበዋል። የሆነ ሆኖ ባለፉት ወራት አዳዲስ ክትባቶች እየወጡ ቢሆንም ቫይረሱ በሁሉም የዓለም አካባቢ አብዝቶ መዛመቱን ቀጥሏል። የዚህ ዋናው ምክንያቱ ከቀደመው ይበልጥ ተላላፊ የሆነው ዴልታ የተባለው ልውጥ ዝርያ ሲሆን ስርጭቱን ለመቆጣጠር ሀገሮች እንደገና የማህበራዊ ርቀትና ከቤት ያለመውጣት ትዕዛዞችን እንዲያወጡ እያስገደደ ነው። በቅርቡ የፍርድ ቤት ትዕዛዝ ባለማክበር ምክንያት የታሰሩት የቀድሞ የደቡብ አፍሪካ ፕሬዚደንት ጄኮብ ዙማ ሆስፒታል መግባታቸው ተሰማ። ዙማ ዛሬ ሆስፒታል የገቡት በሌላ የሙስና ወንጀል ክስ ጉዳይ ለሚቀጥለው ሳምንት በተያያዘ ቀጠሮ ፍርድ ቤት ከመቅረባቸው አስቀድሞ መሆኑ ነው። ቱኒዚያ መንግስት አንድ ከፍተኛ የለዘብተኛ እስላማዊው ኢናዳ ፓርቲ ከፍተኛ ባለስልጣንን ቁም እስር ላይ ማዋሉ ተነገረ። ኢናዳ ፓርቲ ፕሬዝደንቱ ያስተዳደሩን ስልጣን በሙሉ ጠቅልለው መያዛቸውን ይቃወማል። አፍጋኒስታን ውስጥ ታሊባኖች ዛርጃኒ የተባለችውን ከኢራን ጋር በሚያዋስነው ድንበር ላይ የምትገኝ ክፍለ ሀገር ዋና ከተማ ተቆጣጠሩ። ሸማቂው ቡድን የያዛት የመጀመሪያው ከተማ መሆኗ ነው። ክፍለ ሀገሩ ምክትል አገረ ገዢ ለቪኦኤ በሰጡት ቃል ታሊባን ከተማይቱን መቆጣጠሩን አረጋግጠዋል። የመንግስቱ የጸጥታ ኃይሎች ከከተማይቱ አፈግፍገዋል ነው ያሉት። በሌላ ዜና በሀገሪቱ ታሊባኖች አንድ የመንግስቱን የማስታወቂያ ማዕከል ባለስልጣን ዛሬ በጥይት እንደገደሉ ተነገረ። የተገደሉት ዋና ከተማዋ ካቡል በሚገኝ መስጂድ ውስጥ መሆኑን የማስታወቂያ ሚኒስቴር አስታውቋል። ታሊባን ባለፉት ቀናት እየደረሰብን ነው ያለውን የአየር ጥቃት ለመበቀል ከፍተኛ የመንግስት ባለስልጣናትን ኢላማ እናደርጋለን በማለት ሲዘት ቆይቷል። የማስታወቂያ ባለስልጣኑን የገደልናቸው እኛንን ሲልም ታሊባን ኃላፊነቱን ወስዷል። የእስራኤል የጦር አውሮፕላኖች ዛሬ ለሁለተኛ ተከታታይ ቀን ሊባኖስ ውስጥ ድብደባ አድርሰዋል። እስራኤል ከኢራን ጋር ያላት ውጥረት እየተባባሰ ባለበት በዚህ ወቅት ሊባኖስ ድንበር በኩል ተሻግረው በተተኮሱት ከ10 በላይ ሮኬቶች አጸፋ ለመመለስ ነው ሲል የእስራኤል የጦር ኃይል ተናግሯል።
አሁን ሰዓት ሊባኖስ ውስጥ ሮኬቶቹ የሚተኮሱበትን ስፍራ ኢላማ አድርጎ አየር ኃይላችን እየደበደበ ነው ብሏል የጦር ኃይሉ። ሰሞኑን በኢትዮጵያ መከላከያ ሚኒስቴር በዛሬው ዕለት የሰጠውን መግለጫ የተመለከተ ይሆናል። ጋዜጣዊ መግለጫውን የተከታተለው መስፍን አራጌ ይህንኑ ተከትሎ በህወሓት በኩል የተሰጠውን ምላሽ አክሎ ተከታዩን አድርሶናል። ዛሬ ለመገናኛ ብዙሃን መግለጫ የሰጡት የመከላከያ ሚኒስቴር የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ በምዕራብ በቆቦና በአፋር ጭፍራ ግንባሮች ወደፊት ለመግባት ሙከራ አድርጓል ባሉት የህወሓት ኃይል ላይ ወታደራዊ ድል መቀዳጀታቸውን ገልጸዋል። በምዕራብ ግንባር በወልቃይት ጠገዴ፣ በቆቦ ግንባር፣ በአፋር ጭፍራ ሚሌ ግንባር አጥቅቶ ወደፊት ለመግባትና ኢትዮጵያን አፈርሳለሁ ብሎ እየሞከረ ቢሆንም ሊሳካለት አልቻለም። በየተራራው በመንጠልጠል ግጭት ለመፍጠር የሞከረውን በመከላከያ ሰራዊታችን መከላከል ቁመና ይዞ አጥቂውን አሸባሪ ከፍተኛ ኪሳራ አድርሶበታል። በአፋር በኩል አፋሮች ከመከላከያ ሰራዊትና ከፌዴራል ፖሊስ ጋር በመሆን ከፍተኛ ተጋድሎ እያደረጉ ነው። በጥላት ላይ የደረሰው ሰብአዊና ቁሳዊ ኪሳራ ከባድ መሆኑ ብቻ ሳይሆን ህልሙን አፋሮች አምክነውበታል። በአፋር አካባቢ ወያኔ በራሱ ጊዜ ወዶና ፈቅዶ ከአፋር ህዝብና መንግስት ጋር ግጭት ገብቷል። ኮሎኔሉ ላሊበላን በስም ባያነሱም የመከላከያ ሰራዊት በሌለባቸውና የሰራዊቱ ቁጥር በሳሳባቸው አካባቢዎች የህወሓት ኃይሎች መግባታቸውን ጠቅሰዋል። በወልዲያ ቆቦ ግንባር ጫና ለመፍጠር በሚል እሳቤ የህወሓት ኃይል ሰርጎ መግባቱን የሚጠቅሱት ኮሎኔል ጌትነት ሰርጎ ገብ ሲሉ የጠሩት አካል ከአካባቢው ህዝብ ከአማራ ልዩ ኃይልና ሚኒሻ አቅም በላይ አለመሆኑን ተናግረዋል። በአፋር በምዕራብ በወልዲያ ቆቦ ግንባር ያለውን የማጥቃት ወይም የመግፋት ሁኔታ አልሳካለት ሲለው የመከላከያ ሰራዊት አለመኖሩን ለጊዜው የሳሳ መስሎ በታየው ቦታ ተኩለሽ፣ ኩልመስክ፣ ሙጃ፣ ድልብና ጋሸና አካባቢ ሰርጎ የገባ የጠላት ኃይል አለ። ይህ ሰርጎ ገብ ኃይል ከአካባቢው ህዝብ ከአማራ ልዩ ኃይልና ሚሊሻ አቅም በላይ አይደለም። ለዚህ አባባል ማረጋገጫና ማሳያ የሚሆነው ደግሞ በዛው ዞን ጉባላፍቶ ወረዳ ወልቄና ያያ ቀበሌዎች፣ ሀብሩ ወረዳ ሀራ፣ ሀሮ፣ ድሬ ሮቃ፣ ጥልፌ፣ ቄሴ ቀበሌ ዳና፣ እንዲሁም ወንዳች የገጠር ከተማ በሚያስገርም የጀግንነት ተጋድሎ አሸባሪው ጋር እየተፋለመ ይገኛል። በተለይ ወልቄ ቀበሌ በርካታ ጠላት የደመሰሰ ሲሆን የማረካቸውን ለመከላከያ አስረክቧል። የነፍስ ወከፍ ትጥቁን የማረከውን ደግሞ ራሳቸው እንዲጠናከሩበት ተደርጓል። ትናንት የህወሓት ኃይሎች ወደ ላሊበላ መግባታቸውን የተለያዩ መገናኛ ብዙሀን መዘገባቸው ይታወሳል። የአሜሪካ ድምጽ ሬዲዮ ወደ አካባቢውም ሆነ ወደ አጎራባቹ ሰቆጣ ስለ ሁኔታው ለማወቅ ያደረገው ጥረት በስልክ አገልግሎት መቋረጥ ምክንያት ሊሳካ አልቻለም። ኮሎኔሉ አሸባሪ ሲሉ የጠሩት ቡድን በጦርነት ህይወታቸውን ያጡ ተዋጊዎችን ባህር ውስጥ በማስገባት ለፖለቲካ ትርፍ መጠቀሚያነትም እያዋለ ነው ሲሉ ይከሳሉ። ሰሞኑን ወንዝ ዳር የተገኘ አስከሬን በተመለከተ ነው። አሸባሪው ኃይል የፖለቲካ ድራማ ለመስራት የተጠቀመበት የውሸት ዘመቻ አንዱ ማሳያ ነው። ይህን ደግሞ አንዳንድ የውጭ ሚዲያዎች ሳይቀሩ ሲዘግቡት ተስተውሏል። ተከዜ ወንዝ አካባቢ የመንግስት ኃይል የለም። ከአበርገሌ ጀምሮ ወንዝ ተሻግሮ በማይጸብሪ በከፈተው ውጊያ ከወገን ኃይል ጋር ገጥሞ በደረሰበት ከፍተኛ ምት የሞቱትን ሬሳ መቅበር ወይንም እንደለመደው በሲኖ ትራክ ጭኖ በማሸሽ ማከማቸት ስላልቻለ እሱ ሲያደርገው ያልከበደው እኛ ስናወራው የሚከብደን ግን ደግሞ አንዳንድ ጊዜ እውነት መገለጽ ስላለበት ሬሳውን መቅበር ሲያቅተው ወንዝ ላይ ጨምሮታል። ከዚህ በፊትም ወንዝ ተሻግሮ መጣለው ብሎ ውጊያም ዋናም የማይችል አፍሶ ያስገባቸውን በክረምት ወንዝ ወይም ጎርፍ እንዲወሰዱ አድርጓል። ህወሓትም በተለያዩ ጊዜያት ወታደራዊ ድል እንደቀናው ሲናገር ይሰማል። ድምጸ ወያኔ ትግራይ ኮማንድ ፖስት ሲል የገለጸውን አካል ጠቅሶ ከሳምንታት በፊት ባወጣው ዘገባ በአፋር ክልል አውላ አካባቢ በኢትዮጵያ መከላከያ ሰራዊት ላይ ድል መቀዳጀቱን ጠቅሶ በርካታ ወታደሮችን እንደገደለ፣ ቁስለኛ እንዳደረገና እንደማረከ ገልጾ ነበር። በዞብል አካባቢም የአማራ ልዩ ኃይልን ደምስሼ አካባቢውን ተቆጣጠር ያለው ወታደራዊ መሳሪያዎችን ማርክ ያለው ማለቱ ይታወሳል። ታሪካዊውን የላሊበላን ከተማ መቆጣጠሩን ተከትሎ ከአጎራባች ክልሎች እንዲወጡ የተደረገውን ጥሪ እንደማይቀበሉት የህወሓትን ቃል አቀባይ ጠቅሶ አጃንስ ፍራንስ ፕሬስ ዘግቧል። ቃል አቀባዩ ጌታቸው ረዳ ማንኛውም እገዳ እስኪነሳ ድረስ ከያዟቸው የአፋርና አማራ አካባቢዎች እንደማይንቀሳቀሱን ያስታወቁት ዘገባው ሐሙስ ለተዋት የዓለም ቱሪስት መዳረሻ የሆነችውን የላሊበላን ከተማ መቆጣጠሩን ጠቁሞ በከተማ ውስጥ የነበረው የመንግስት ታጣቂ ኃይል ቀድሞ መውጣቱ ህወሓት ያለምንም ችግር ዘልቆ ወደ ከተማው እንዲገባ እንዳስቻለው የአካባቢውን ነዋሪዎች ጠቅሶ ዘግበዋል። ዩናይትድ ስቴትስ የኢትዮጵያን የዘመናት ስልጣኔ መገለጫ ስትል የጠራችውን የላሊበላን ውቅር አብያተ ክርስቲያን ቅርስ
ህወሓት እንዲጠብቅ አሳስባለች። የተናጠል ተክሶ አቅም ፖለቲካዊ ውሳኔ ላይ እንደሚገኝ የሚነገርለት መከላከያ ሰራዊት ራሱን መልሶ በማደራጀትና ኢትዮጵያን የማፍረስ ተልዕኮ በመከላከል ላይ እንደሆነ የመከላከያ ሚኒስቴር ቃል አቀባይ በሰጡት ጋዜጣዊ መግለጫ ላይ አውስተዋል። ትናንት ለጋዜጠኞች በወቅታዊ ሀገሪቱ ሁኔታ ላይ ጋዜጣዊ መግለጫ የሰጡት የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ ቢልለኔ ሲዩም የመንግስት ትግስት እስከ መቼ ነው የሚል ጥያቄ ቀርቦላቸው ነበር። እሳቸውም ሲመልሱ ይህ በሚመለከተው አካል የሚወሰን ነው ነበር ያሉት። በዛሬው መከላከያ ሚኒስትር ጋዜጣዊ መግለጫ ኮሎኔል ጌትነት ህዝቡ ባልተረጋጋ ጦር መደናገር እንደሌለበት አሳስበዋል። አሁን ካለው የጥላት ተኩስና እንቅስቃሴ በላይ ጉልበት ያለው ወሬ ነው። ወሬ ከግለሰቦች ጓደኝነት ጀምሮ ጦርነትንም አገርንም ስለሚረብሽ ህጋዊ ከሆነ የመንግስት አካል ብቻ የሚተላለፉ መልእክቶችን ማድመጥ ተገቢ ነው እንላለን። ህዝቡ ለተዛባ መረጃና ፕሮፓጋንዳ ሰለባ የሚሆነው በመንግስት በኩል መሰረታዊ የሚባሉ መረጃዎች በተገቢው ፍጥነት ባለመድረሳቸው ነው ብለው የሚከራከሩ ወገኖች አሉ። በሌላ በኩል ከሀገር ሉዓላዊነት አንጻር እያንዳንዱ ወታደራዊ መረጃ ይፋ ይሆንም የሚል አቋም ከመንግስት በኩል ይንጸባረቃል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ። የድሬዳዋ ከተማ አስተዳደር በምግብ ውጤቶች ላይ ያላግባብ ዋጋ ጨምረው እየሸጡ ነው ያላቸውን 300 የሚገመቱ መደብሮችና 13 መጋዘኖችን መዝጋቱን አስታወቀ። አስተዳደሩ ከአምራቾች አከፋፋዮችና ቸርቻሪዎች ጋር ውይይት ያደረጉ ሲሆን የፊታችን ሰኞ በተወሰኑ የምግብ ነብ ምርቶች ላይ ተመጣጣኝ የተባለ ዋጋ ይፋ ይደረጋል ተብሏል። የፌዴራሉ ማዕከላዊ ስታቲስቲክስ ባለስልጣን የሐምሌ ወር የምግብ ነክ ውጤቶች ዋጋ በ24 በመቶ አካባቢ እያሻቀበ እንደሄደ አመልክቷል። አሁን ዋጋው ተመልሶ እንደቀነሰ ቢነገርም ምክንያቱ በግልጽ ባልታወቀ ሁኔታ በአንድ ቀን 12 ብር ጭማሪ አሳይቶ የነበረው የጥቁር ገበያ የዶላር ምንዛሪ በዋናነት ከውጭ የሚገቡ የምግብ ውጤቶችን ለሚጠቀሙ የምስራቅ ኢትዮጵያ አካባቢዎች ደግሞ ከዚህ የከፋ የዋጋ ጭማሪ አስከትሎባቸዋል ይላል አዲስ ቸኮል ከድሬዳዋ ባጠናቀረው ዘገባ። የድሬዳዋ አስተዳደር ሰሞኑን ከፍተኛ ዋጋ ጭማሪ የታየበትን የምግብ ነክ ውጤቶች ዋጋ ለማረጋጋት ተገቢ ያልሆነ ጭማሪ ሲያደርጉ አግኝቻቸዋል ባላቸው ነጋዴዎች ላይ እርምጃ እየወሰደ መሆኑን አስታወቀ። የአስተዳደሩ ምክትል ከንቲባና የንግድና ኢንዱስትሪ ቢሮ ኃላፊ አቶ ከድር ጀዋር በተለይ ለአሜሪካ ድምጽ እንዳስታወቁት ያልተገባ ትርፍ ፈልገው የዋጋ ጭማሪ ያደረጉ 298 መደብሮች መታሸጋቸውና ወደፊትም የሚታሸጉ መኖራቸውን አስታውቀዋል። ተፍሻለ የሆነ ነገር ይሄ ከዚህ ከብላክ ማርኬት ጋር እኛ የማይመለከተው ነገር ቀድሞ የገቡ ስቶሮች አሉና ከዛ ምክንያት ዝም ብሎ ዋጋ ተዋደደ፣ ዶላር ጨመረ የሚለው አስተሳሰቦችን ሲገልጹ ነበር። የኛ ማህበረሰብና አንዳንዱ ስግብግብ ነጋዴ አሉ። በተለይ አሁን ወደ 298 መደብሮችን አሽገናል። 13 መጋዘኖችና 7 አከፋፋዮች እንዲሁም 3 ዳቦ ቤት የታሸጉበት ሁኔታ ነው ያለው። ከዚህ ውጪ ደግሞ ግን ጥሩ ስራ ምናልባት ማህበረሰባችንም እየሰራ ነው የሚለው አንዳንድ መጋዘኖች የተከማቹትን እያሳወቁ ያለበት ሁኔታ ነው ያለው። ከሳምንት በፊት በድንበር ከተማ ቶጎ ውጫሌ ምክንያቱ ግልጽ ባልሆነ መንገድ የዶላር ዋጋ በአንድ ቀን እስከ 12 ብር ጨምሮ የነበረ ሲሆን ይህንን ተከትሎም በበርካታ የምግብ ነክ ውጤቶች ላይ ከፍተኛ ዋጋ ጭማሪ ተከስቷል። ምንም እንኳ የጥቁር ገበያው ዶላር ዋጋው ወደ ነበረበት ቢመለስም የምግብ ውጤቶች ዋጋ ግን በዛው ልክ ቀድሞ ወደነበሩበት አለመመለሳቸው ነው አቶ ከድር የሚናገሩት። የዋጋ ውድነቱን ለማረጋጋት በድሬዳዋ ከሚገኙ አምራቾች፣ አስመጪዎችና ከፋፋዮች ጋር በተለያዩ መድረኮች ውይይት ያካሄዱ ሲሆን በዚህም ከፊታችን ሰኞ ጀምሮ ውጤት ይገኛል የሚል ተስፋ እንዳላቸው አቶ ከድር ገልጸዋል። አሁን ዛሬ አስመጪዎቹን አዋይተናል። ከአስመጪ ቀጥሎ ነጋዴዎቹን አዋይተናል። ችርቻሮ የሚሸጡት ከችርቻሮ ቀጥሎ ደግሞ አሁን ፋብሪካ ያላቸውና እዚህ የሚያመርቱ ስንዴ ከቀረጥ ነጻ ስለሚገባ በዛ መልክ ያለውን ነገር ላይ እናዋያለን ብለናል። የዋጋ ዝርዝሩ ደግሞ ተመኑ መውጣት አለበት የሚል ነገር ከነሱ ጋራም ተስማምተን በዛ ልክ መለጠፍ መቻል አለባቸው። ከዛ ውጭ ደግሞ ግን አሁን እንደ መፍትሄ ብለን ያስቀመጥ ናቸው ከአጎራባች ክልሎች ላይ ኦሮሚያ ላይ ሌሎች ላይ ከዚህ ከቀረጥ ነጻ ብቻም ሳይሆን እነዚህ በአስፔዛ የሚሆኑ የሆኑትን የምግብ ሸቀጦችን እንዲያቀርቡ በግብርና ዩኒየን በዛ መልኩ እንዲመጣ የማድረግ ጉዳይ ላይ እየተነጋገርን ስለሆነ ይሄንን ይመስላል። የዋጋ ውድነቱ ሀገር አቀፍ መልክ ያለው ነው። ፌዴራሉ ማዕከላዊ ስታቲስቲክስ ባለስልጣን ባወጣው መረጃ መሰረት በአገባደድ ነው የሐምሌ ወር የሀገሪቱ አጠቃላይ ዋጋ ግሽበት 20.6 በመቶ የተመዘገበ ሲሆን ምግብ ነክ በሆኑ ውጤቶች ላይ የታየው ጭማሪ ደግሞ 23.9 በመቶ ነው። ያ ማለት በሰኔ ወር 100 ብር ይሸጥ የነበረ ምግብ በአማካይ ሐምሌ ላይ 124 ብር ገደማ የተሸጠ ነው ማለት ነው። ይህ ጭማሪ እንደ ሌሎቹ ምግብ አምራች የሀገሪቱ አካባቢዎች ዋነኛ ዕለታዊ ምግባቸው የሀገር ውስጥ የምግብ ውጤት ባልሆነባቸው የምስራቅ ኢትዮጵያ አካባቢዎች ደግሞ የከፋ ነው።
ባለፈው ሳምንት የሶማሌ ክልልም በርዕሰ መስተዳድሩ ሙስጠፌ መሐመድ የሚመራ ግብረ ኃይል አቋቁሞ አራት አስቸኳይ ውሳኔዎችን የወሰነ ሲሆን ከነኙ ውሳኔዎቹ መካከል የገንዘብ ተቋማትን በመቆጣጠር የጥቁር ገበያ ዋጋን ቀድሞ ወደ ነበረበት መመለሱን አሳክቷል። ሆኖም የፌዴራል መንግስት ከቀረጽ ነጻ እንዲገቡ ከፈቀዳቸው ሩስ እንደና የፓልም ዘይት ባሻገር ስኳር፣ የህፃናት ወተትና የፓስታ ውጤቶችም እንዲካተቱ የፌዴራል መንግስትን ጠይቆ ምላሽ እየጠበቀ ነው። ከዚህ በተጨማሪ ተገቢ ያልሆነ ትርፍ በመፈለግ ዋጋ እየጨመሩ ባሉ ነጋዴዎች ላይ እርምጃ እንዲወሰድ በተወሰነ መሰረትም እርምጃ የወሰዱ መሆናቸውን አቶ በሽር ዛሬ ለአሜሪካ ድምጽ በሰጡት ቃል አስታውቀዋል። የምግብ ነክ ውጤቶችን ገዝቶ የሚያከፋፍል መንግስታዊ ተቋም ማቋቋምም የሶማሌ ክልል የወሰነ ሲሆን ይህን ውሳኔ ግን የምጣኔ ሀብት ባለሙያዎች በጥርጣሬ ያዩታል። መንግስት ለህብረተሰቡ በተመጣጣኝ ዋጋ እንዲያከፋፍሉ ከቀረጥ ነጻ የገቡና በሀገር ውስጥ የተመረቱ ምግብ ነክ ውጤቶችን የሚሰጣቸው አንዳንድ የሸማች ማህበራት ምርቶቹን በቅናሽ ዋጋ ለህብረተሰቡ ከማከፋፈል ይልቅ ለነጋዴዎች አዞሮ እንደሚሸጡ የድሬዳዋ አስተዳደር ምክትል ከንቲባ አቶ ከድር ጆሃር ይገልጻሉ። የሶማሌ ክልል አቋቁሞ ያሰበው ተቋምም ተመሳሳይ ስጋት እንደሚጠብቀው ነው የምጣኔ ሀብት ባለሙያው አቶ አባቴ ነጌቴ የሚናገሩት። በድሬዳዋ ዩኒቨርሲቲ የምጣኔ ሀብት ባለሙያ የሆኑት አቶ አባቴ ነጌቴ የዋጋ ግሽበቱ ዋነኛ መንስኤ የምርት እጥረት ነው ባይ ናቸው። ጦርነቱም የራሱ አስተዋጽኦ እንዳለው ይናገራሉ። በመፍትሄነት ምርት ማሳደግና ጦርነቱን ቶሎ ማጠናቀቅ ይገባል ነው የሚሉት። ሆነ ብጥብጥ አለ። ስለዚህ በዚህ ኬስ አሁን ዶላር ለምን እየዋለ ነው? ለጦር መሳሪያ ለሆነ ነገር መግዣ ነው። እሱ ራሱ ሌላ ተጽዕኖ ነው። አንደኛ የሚያመርት ሰው ጠፍቶ ሰው ወደ ጦርነት እየሄደ ነው። ስለዚህ እነዚህ ይሄ ጦርነቱን በቶሎ አልቆ ሰዎቹ የራሳቸውን ስራ የሚሰሩበት ምርትና ምርታማነትን የሚያሳድጉበት ነገሮች ማመቻቸቱ ጥሩ ይመስለኛል። እና ዋና መፍትሄ ብዬ የማስበው እንደኔ ምርትን በደንብ መጨመር። ብዙ ጊዜ አሁን የዋጋ ንረት ሲባል በኢኮኖሚክስኛ የገንዘብ ይሄ ኖቱ አለ አይደል? እሱ ሲጨምር ነው እና ወለድ ደግሞ ሲቀንስ ነው ተብሎ ነው የሚታሰብ። እሱ አይደለም ግን እንደ ታዳጊ ሀገር ብዙ ጊዜ የምርት እጥረት ነው ዋነኛው። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ። ህወሓት ጦርነት ከከፈተባቸው የአማራ ክልል ከተሞች የተፈናቀሉ ሰዎች ቁጥር ከ250,000 በላይ መድረሱን የአማራ ክልል መንግስት አስታወቀ። ከተለያዩ ክልሎች ተፈናቅለው የመጡ ከ1 ሚሊዮን በላይ ተፈናቃዮች በክልሉ እንደሚገኙም ገልጸዋል። በተጨማሪም በየወሩ በአማራ ክልል ላሉ ከ150,000 ኩንታል በላይ የእርዳታ እህል እንደሚያስፈልግም የክልሉ መንግስት ቃል አቀባይ አቶ ግዛቸው ሙሉነህ ገልጸዋል። በተያያዘ ዜና ትላንት ወደ ላሊበላ ሰርጎ ገባ ባሉት የህወሓት ታጣቂ ቡድን ላይም እርምጃ እየተወሰደ ነው ሲሉ ተናግረዋል። አስቴር ምስጋናው ተከታዩን አጠናቅራለች። በወቅታዊ ጉዳዮች ዙሪያ መግለጫ የሰጡት የአማራ ክልላዊ መንግስት ቃል አቀባይ አቶ ግዛቸው ሙሉነህ ህወሓት ጦርነት በከፈተባቸው በሶስቱ ግንባሮች በኩል የተፈናቃዮቹ ቁጥር መጨመሩን ገልጸዋል። አንድ ሳምንት ባልሞላ ጊዜ ውስጥ ቁጥሩ ከ200,000 ወደ 250,000 ማሻቀቡን ነው የተናገሩት። ባለፈው ሶስት ዓመት ህወሓት በሰራው ሴራ፣ ሌሎች ክልሎች ላይም በሚሰራው የፖለቲካ አሻጥር ምክንያት በዚህ ክልል ከ1.2 ሚሊዮን ዜጎች በላይ ተፈናቅለዋል። እነዚህ በእርዳታ የሚኖሩ ናቸው። ለእነዚህ በየወሩ 150,000 ኩንታል ያስፈልጋል። በእህል ደረጃ በዚህ ጦርነት ብቻ ከ250,000 በላይ ሰዎች አሁን ከፍ እያለ ነው ያለው ቁጥሩ። በየቀኑ ከ250,000 አካባቢ የሚደርሱ ዜጎች ተፈናቅለዋል። ይሄ በካምፕ ያሉ አሉ፣ በተለይ በዚህኛው ግንባር በምስራቁ ግንባር ያሉት ወልዲያና አካባቢ ላይ ያሉ አሉ፣ በዘመድ የተጠጉ አሉ፣ በጎረቤት የተጠጉ አሉ። በሁሉም ግንባር መፈናቀሎች አሉ። ስለዚህ ይህንን የዕለት ሰብአዊ እርዳታ ለማቅረብ አደጋ መከላከል ኮሚሽን ጋር በመሆን እና ከፌዴራል መንግስት ጋር በመሆን ለእነዚህ ኃይሎች የዕለት ቀለብ እንዲደርስ ለማድረግ ስራዎች እየተሰሩ ነው ያሉት። ለጊዜው ግን ማህበረሰቡን በማስተባበር የየአካባቢው ማህበረሰብ እነዚህ ሰዎች እንዳይጎዱ አስፈላጊውን ድጋፍ እያደረገ ነው። ህወሓት በተቆጣጠረባቸው የአማራ ክልል አካባቢዎች ወጣቶችን በግዳጅ እንዲዘምቱ እያደረገና እየገደለ ነው ያሉት ቃል አቀባዩ ሌሎች የሰብአዊ መብት ጥሰቶችንም ጠቅሰዋል። ወረራ ተካሂዷል። አማራ ክልል ነው ጦርነቱ እየተካሄደ ያለው። ወረራ ብቻ ሳይሆን ዜጎች እየተፈናቀሉ ነው፣ ዜጎች እየተገደሉ ነው። ሰላማዊ ዜጎች፣ ሴት እህቶቻችን እየተደፈሩ ነው። የ12 ዓመት ህፃን እኮ ደፍራለች። ሀብት ንብረት በስፋት እየተዘረፈ ነው ከክልሉ። በዚህ አጋጣሚ ለማህበረሰቡ ማስተላለፈው ባለበት ቀይ ላይ ሆኖ ነው መታገል ያለበት። ወታደር ብቻ አይደለም መታገል ያለበት። የአማራ ብሔራዊ ክልላዊ መንግስት በህወሓት ታጣቂዎች ላይ እንዲህ አይነት ወንጀላዎችን ሲሰነዝር የመጀመሪያው አይደለም። ከህወሓት ወገን የተሰጠ ቀጥተኛ ምላሽም የለም። በዚህ ሳምንት ወደ ኢትዮጵያ የመጡት የአሜሪካ ዓለም አቀፍ ተራድኦ ድርጅት አስተዳዳሪ ሳማንታ ፓወር ለጋዜጠኞች በሰጡት መግለጫ በትግራይ የተጀመረው ግጭት እየተስፋፋ መሆኑን አሜሪካ በከፍተኛ ስጋት እየተከታተለችው ነው ሲሉ ጠቅሰዋል።
The U.S. is watching with great alarm as a conflict that began in Tigray is now beginning to spread. We now estimate that there are roughly 76,000 internally displaced persons in Afar. ወደ አጎራባሽ ክልሎች ወታደራዊ መስፋፋት ማድረጉን ተከትሎ አሁን ላይ በአፋር 76,000 በአማራ ደግሞ 150,000 የሚሆኑ ተፈናቃዮች እንደሚኖሩ እንገምታለን። የአዲስ ተፈናቃዮችን ፍላጎት እንዴት ማሟላት እንዳለብን ከሰላም ሚኒስቴር ጋር ተነጋግረናል። በህዋት ወታደራዊ እንቅስቃሴ የተፈናቀሉትን ማለት ነው። በችግር ላይ የሚገኙ ንጹሃን ኢትዮጵያውያንን መርዳት እንፈልጋለን። USAID እና አጋሮ ቻችን የምንሰራው ይሄንን ነው። That's what USAID and our partners do. We want to support Ethiopian civilians in need. አቶ ግዛቸው አያይዘውም ተናንት ወደ ላሊበላ ሰርጎ ገባ ባሉት የህዋት ኃይል ላይ እርምጃ እየተወሰደ መሆኑን ተቀሰዋል። ህዋት ብዙ ሰርጎ ገቦችን ሐሰተኛ መታወቂያ በማስያዝ ወደ ተለያዩ ከተሞች እያስገባ እንደሆነ በመግለጽ የወነጀሉት ቃል አቀባዩ ህብረተሰቡ ከመደናገር ተቆጥቦ ባንድነት አካባቢውን ነቅቶ እንዲጠብቅና እንዲከላከል አሳስበዋል። ላሊበላን በተመለከተ በአትላንቲክ ሁለት አሽባሪው ህዋት ባላሰቡ መንገድ ጠልቆ እስከ ውስጥ ገብቷል። በዚህ መንገድ ተቆራርጦ በጀግናው ኃይላችን እየተመታ ነው ያለው። በአጋጣሚ በዛ ክፍት ስለነበር ያን እንዳማራጭ ተጠቅሞ ለመውጫ መንገድ ተጠቅሞበታል። አሁን በቅርብ ርቀት ክትትል እየተደረገ ነው ያለው። በተለይም ደግሞ የሲቪል ለብሶ ተመሳስሎ ማህበረሰቡ ጋር አንዳንዱ ጅምብር እየሰራ ስለሆነ በየከተማው ላሊበላ ላይም እንዲህ አይነት ኃይሎች እንዳሉ መረጃዎች አመላክታሉ። በአማራ ክልል ከተለያዩ ክልሎች ተፈናቅለው የመጡ ከ1.2 ሚሊዮን በላይ ተፈናቃዮች ያሉ ሲሆን ለተፈናቃዮቹ በየወሩ ከ150,000 ኩንታል በላይ የእርዳታ ህል እንደሚያስፈልግ አቶ ግዛቸው አክለው ገልጸዋል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው ባህር ዳር። ሌላ በኩል AFP የተቀሳቸው የህዋት ቃል አቀባይ ጌታቸው ረዳ ታጣቂዎች ከአጎራባች ክልሎች እንደማይወጡ ተናግረዋል። ይህ ደግሞ ተጥሏል ያሉት የሰብአዊ እርዳታ ተደራሽነት ገደብ እስኪነሳና ከበባ ሲሉ የገለጹት ሁኔታ እስኪቀየር እንደሚቀጥል ጠቁመዋል። ህዋት ጦርነት በከፈተባቸው አካባቢዎች ሁሉ አስክሬን ጭኖ ሲወስድ የነበረው ጅምላ ግድያ ተፈጸመብኝ በማለት ዓለም አቀፉን ማህበረሰብ ለማደናገር እንደሆነ ቀድመን እናውቅ ነበር ሲል የአማራ ክልል መንግስት አስታውቋል። ከሁለት ሳምንት በፊት የሰበሰበውን አስክሬን ከሰሞኑ ወንዝ ዳር በመጣል መንግስት ግድያውን እንደፈጸመ የሚያስመስል የተሳሳተ መረጃ ማሰራጨቱ የህዋት የተለመደ ሴራ ነው ሲል የአማራ ክልል መንግስት የኮሙኒኬሽን ጉዳዮች ቃል አቀባይ አቶ ግዛቸው ሙሉነህ ለአሜሪካ ድምጽ ገልጸዋል። የኢትዮጵያ ፌዴራል መንግስት ማስጠንቀቂያ አንድ በሚል በማህበራዊ ሚዲያ ገጽ ላይ ባወጣው መረጃ ህወሓት ጭፍጨፋ ተፈጸመ የሚል ዘመቻ ለመጀመር መዘጋጀቱን ገልጾ ነበር። የአማራ ክልላዊ መንግስት ቃል አቀባይ አቶ ግዛቸው ሙሉነህ ከአሜሪካ ድምጽ ጋር ባደረጉት ቆይታ የክልላችን ልዩ ኃይል ከወልቃይት የሚወጣው በመቃብራችን ላይ ነው በማለት እየቀረቡ ያሉ ጥሪዎችን እንደማይቀበሉ ተናግረዋል። አስቴር ምስጋናው ዝርዝሩን ታስደምጠናለች። የሱዳን ባለስልጣናትን የጠቀሱ አንዳንድ ዓለም አቀፍ የመገናኛ ብዙሃን ከ30 እስከ 50 የሚጠጉ አስከሬኖች ኢትዮጵያ ውስጥ ተከዜ ተብሎ በሚጠራው ወንዝ ውስጥ መገኘታቸውን ዘግበዋል። ሟቾቹ በጥይት ተመተው የሞቱ መሆናቸውንም ዘገባዎቹ አመልክተዋል። በኢትዮጵያ ትግራይ ክልል እየተካሄደ ያለውን ጦርነት ተከትሎ በመንግስት ወታደሮች የተገደሉ ሰዎች እንደሆኑ የሚጠቁሙ አስተያየቶችንም አካተዋል ዘገባዎቹ። የኢትዮጵያ መንግስት በበኩሉ ህወሓት ለሐሰት ፕሮፓጋንዳ እየተዘጋጀ ነው ሲል ማስጠንቀቂያ ጀመረው ከሁለት ሳምንታት በፊት ነው። የአማራ ክልል መንግስት ቃል አቀባይ አቶ ግዛቸው ሙሉነህ ለአሜሪካ ድምጽ ብቻ በሰጡት ቃለ መጠይቅም ይህንኑ አጠናክረዋል። የኢትዮጵያ መንግስት ያንድ ወገን ተኩስ አቁም ካወጀና የትግራይ ክልልን ለቆ ከወጣ በኋላ ህወሓት በአፋርና በአማራ ክልል አዋሳኝ ቦታዎች ጦርነት መክፈቱን አስታውሰዋል። አቶ ግዛቸው ሲቪል በለበሱ ሰዎች የሚዋጋው ህወሓት በሁሉም ግንባሮች በጦርነቱ የተጎዱና የሞቱ ሰዎችን አስከሬን በከባድ መኪና በመጫን ወደ መቀሌ እንደወሰዳቸው የዓይን እማኞች ነግረውናል በማለት አክለዋል። አሁን በሁመራ በኩል ተከዜ ወንዝ ላይ ተገኙ የተባሉት አስከሬኖችም የዚሁ ድራማ ውጤት ናቸው ብለዋል አቶ ግዛቸው። በራያም ግንባር አስከሬን እየጫነ ይወስዳል በጭነት መኪኖችና ይሄ ከወሰደ በኋላ ምን ሊያደርግ እንደሚችል ማመላከት ነው። በአንድ በኩል በጣም በርካታ አስክሬን ለምን ይጫናል? አስክሬን መቀበር ነው ያለበት አለ። በጦርነት ሂደት ዛ ነው መቀበር ያለበት። ራያ የሞተን የሰው አስክሬን
በመኪና ጭኖ መቀሌ የሚወሰድበት ምክንያት ምንም ሎጂክ አይኖርም ማለት ነው። ጦር ሜዳ የሞተ እዛው ነው የሚቀበረው አፈር የሚለብሰው ጦርነት ላይ ስላለ። ይሄ ተንኮል ስላለበት በተዛባ መንገድ ለማጭበርበር አሁን ባልኩት መንገድ ጅምላ ግድያ ተፈጸመብን። ስለዚህ ሆን ተብሎ ዓለም አቀፉ ማህበረሰብ ለማጭበርበር የተደረገ እንጂ ማንም ኃይል ማጣራት ፈልጋለሁ ሚል ሁሉ የሚፈልገውን ቴክኖሎጂ ተጠቅሞ ሁመራ ላይ ቢያጣራ ይህንን ሊያገኝ አይችልም። የኢትዮጵያ መንግስት ከሁለት ሳምንታት በፊት የደህንነት ምንጮችን በመጥቀስ በወጣው መረጃ ህወሓት በአፋር ግንባር ያሰለፋቸውን ህጻናትና ሴቶች አስከሬን ጭኖ መሄዱን አመልክቶ ነበር። ህወሓት ከአካባቢው ሲሸሽ ከ300 በላይ አስከሬኖች በሲኖ ትራክ ጭኖ ወደ መቀሌ መሄዱ ታውቋል ይላል መረጃው። በተባበሩት አረብ ኤምሬትስ የኢትዮጵያ ባለሙሉ ስልጣን አምባሳደር ስሌማን ደደፎ ህወሓት በጦርነት የተገደሉበትን ተዋጊዎች አስከሬን ወደ ተከዜ ወንዝ እየጣለ ነው ሲሉ በትዊተር ገጻቸው አስፍረዋል። የተገደሉት ሰዎች ከኢትዮጵያ መንግስት ግድያ በመሸሽ ላይ የነበሩ ስደተኞች እንደሆኑ በመግለጽ ዓለምን በድጋሚ እያሞኘ ነው ብለዋል አምባሳደሩ። በሌላ በኩል የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ዋና ዳይሬክተር ሳማንታ ፓወር በትዊተር ገጻቸው ባሰፈሩት ጽሑፍ ለትግራይ ግጭት ሰላማዊ መፍትሄ እንደሚያስፈልግ ጠቁመዋል። የሀገራቸውን አቋም በመግለጽ ከተጠቀሷቸው ነጥቦች መካከልም የአማራ ልዩ ኃይል ከምዕራብ ትግራይ መውጣት ይገኝበታል። የአማራ ክልል መንግስት ቃል አቀባይ አቶ ግዛቸው ሙሉነ ግን የማይታሰብ መሆኑን ተናግረዋል። አማራ ክልል ከምዕራብ ትግራይ ኃይሉን ያስወጣ ሚል ፌዝና ንቀትም ጭምር የተሞላበት ጥያቄ አለ። ምዕራብ ትግራይ የሚባለው በስም ለመጥራት እነ ወልቃይት ሰቲት ሁመራ፣ እነ ጠለምት ማይጠብሪ አካባቢ ማለት ነው፣ ራያ ማለት ነው። እነዚህን ቦታዎች ለምንድን ነው ዓለም የሚወዛገበው? ለምንድን የሚያወዛግብ ጥያቄ ነው እኮ። በየትኛውም የኢትዮጵያ ህገ መንግስት ታሪክ፣ በየትኛውም የመንግስት ምስረታ ሂደት የሄዱ ቦታዎች አይደሉም እነዚህ። ይሄ ህወሓት በስልጣን በነበረበት ጊዜ ከሰረቃቸው ቁሳዊ ሀብቶቻችን ውስጥ አንዱ መሬት ነው። ስለዚህ ምዕራብ ትግራይ የሚባል ቦታ እኛ አናውቅም። ልዩ ኃይሉን ወይም ፎርሱን ያስወጣ የሚለው ቀልድ ሊሆን አይችልም። በመቃብራችን ላይ ሊሆን ይችል ይሆናል። በዚህ መንገድ ለድርድር የሚቀርብ አይደለም። አቶ ግዛቸው አክለውም ከህወሓት በፊት በነበሩ መንግስታት ዘመን አካባቢዎቹ በአማራ ክልል ስር የቆዩ መሆናቸውንም አስታውሰዋል። ለዚህ ደግሞ የታሪክ ማስረጃዎችን ማቅረብ ይቻላል ሲሉም አክለዋል። በእነዚህ አካባቢዎች ህወሓት በስልጣን ዘመኑ ከ500,000 በላይ አማራዎችን ገድሏል፣ አፈናቅሏል ያሉት ቃል አቀባዩ ለዚህም ካሳ ያስፈልገናል ብለዋል። እኛ ቤት በ1984 የወጣውን አዋጅም ጭምር በመጻረር በኃይል የሄደ ቦታ ነው። የት አለ? መከራከር እኮ ይቻላል። በዚህኛው ህገ መንግስት ይሄ የትግራይ ነበረ የሚል ኃይል እኮ የለም። በኃይል የተወሰደ ሁሉ በኃይል የወሰደው ነው ባለቤቱ የሚባል ከሆነ ምን አይነት ፍትህ ነው? ይሄ እንዲሁም ካሳ ነው የሚያስፈልገው። የአማራ ህዝብ በእነሱ ምክንያት ከ500,000 ህዝብ በላይ ከዛ አካባቢ ተፈናቅሏል። በርካቶች በጅምላ መቃብር ተቀብረውበታል በህወሓት ምክንያት። ለዚህ ህዝብ ካሳ ነው እንጂ የሚያስፈልገው። ይህን ነፃ የወጣውን ህዝብ ወደ ባርነት ነው የምትገባው፣ አሁንም የጅምላ መቃብር ውስጥ መቀመቅ ግባ ብሎ በዚህ ላይ ማናቸውም አካል የመደራደርም ይህን የመፍቀድም ስልጣን የለውም። በሌላ በኩል ህወሓት በኃይል የተያዙ የትግራይ አካባቢዎች መኖራቸውን ይናገራል። የትግራይ ክልልን እንደገና መምራት መጀመራቸውን የሚገልጹት ዶክተር ደብረጽዮን ገብረ ሚካኤል ውጊያ የሚያካሂዱት በኃይል ተያዙ ያሏቸውን ቦታዎች ለማስለቀቅ እንደሆነ ተናግረዋል። ከኃይሎች መሪዎች አንዱ ጄኔራል ጸድቃን ገብረትንሳኤ በበኩላቸው ለቢቢሲ ወርልድ ሲናገሩ በአማራና አፋር ክልሎች ላይ ጥቃት የከፈት ነው የፌዴራል መንግስቱ ለተኩስ አቁሙ ያስቀመጥናቸውን ቅድመ ሁኔታዎች እንዲቀበል ለማስገደድ ነው ብለዋል። የህወሓት ቃል አቀባይ ጌታቸው ረዳ ባለፈው ሰሞን በትዊተር ገጻቸው ባሰፈሩት ጽሑፍ ደግሞ የፌዴራል መንግስቱና የአማራ ክልል ባለስልጣናት አመራር ተችተው ከየክልሉ የጠሯቸው ልዩ ኃይሎችና አርሶ አደሮች ወደ የመጡበት መመለሳችንን እንቀጥላለን ማለታቸው ይታወሳል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው ባህር ዳር። ይህንን አስመልክቶ በዩናይትድ ስቴትስ የትግራይ ኃይሎች ተጠሪ መሆናቸውን የሚናገሩት አምባሳደር ፍስሐ አስክዶም አጭር ምላሽ ሰጥተዋል። ራይት፣ ይቀጥሉ አምባሳደር ፍስሐ። አመሰግናለሁ የአሜሪካ ድምጽ ሬዲዮን እንደገና ለሰጣችሁኝ እድል። እኔ የምልህ ይሄ ነገር ማሰብ ሁሉ ይሰቅቃል። ምን አይነት ጭንቅላት እንዳላቸው መፈተሽ ራሱ የሚቻል አይመስለኝም። አንደኛ የትግራይ መከላከያ ኃይሎች እንኳንስ የወገን ሬሳ የጠላት ሬሳም ሳይቀብሩ
የአካባቢውን ህብረተሰብ አስተባብረው በጦርነት መሃል ሳይቀር በሰነ ስርዓት የሰውን ህልጅ ከመተ በኋላም የሚገባውን ክብር ሰጥተው የሚሄዱ ታጋዮች ናቸው። የ17 አመቱ ከደርግ ጋር የተደረገው ፍልሚያ የሚያስተምረን የሚያሳየን ይሄ ነው። ሁለተኛ የትግራይ ልጆች ገድለው ይሁን አስገድለው ወላጆቻቸው የታሉ እንዳይሏቸው ተከዘ ላይ ወስደው ይጥሏቸዋል የሚለው ነገር ማሰቡ ራሱ ነው ማለት ማሰቡ ራሱ ምን አይነት ሰይጣናዊ ነገር ጭንቅላታቸው ውስጥ እንዳለ እነዚህ ሰዎች ነው የሚያሳይ። መልስም ሊገኝለት አይችልም። የትግራይ እናትና አባት ጥይት በግንባርህ ካልሆነ በስተቀር በጀርባህ እንዳይመታህ ብሎ ልጆቹን የሚሸኝ ህዝብ ነው። ስለዚህ ልጆቻችን ለምን ተገደሉ ለምን ተሰው ብሎ የሚጠይቅ ህዝብ አይደለም። ምን አይነት ግፍ እንደፈጸመበት ያውቃል። አንድ ልጇ የተገደለባት እናት ሁለተኛ ልጇን ሂድ እዚህ ቤት ከምትገደል እነዚህ ጠላቶችን እየተፋለምክ የሚገባህን ስራ ሰርተህ ማለፍ አለብህ ብላ የምትሸኝ እናት ነች። እና በክብር ነው የሚነገራቸው ልጆቻቸው ከተሰው ከነሱ የሚደበቅ ነገር የለም። ግን ለምንድን ነው የሁሉ ማሰብ እንኳን የሚከብድ ነገር የሚሉት ያሉ ህሞራ ላይ የዘር ማጥፋት ጭፍጨፋ ተፈጽሟል። ከዚህ አያመልጡም። ህሞራ ማሳከር በዚህ በትግራይ ላይ ከተፈጸሙት ከፍተኛ ወንጀሎች አንዱ ተሆኖ በዓለም ፍርድ ቤት ይቀርባል። እንደተባለውም መረጃዎች አሉ። ሱዳን ላይ የወጣው ሬሳ ሌላውም በዓለም አቀፍ ኤክስፐርቶች እየተጣራ ነው። ተጋሩ ናቸው የተገደሉ። በህይወታቸው እያሉ ወደ ኋላ እጃቸው ታስሮ ነው ወደ ባህር የተጣሉት። በብዙ መሳሪያዎች ነው የተጨፈጨፉት። ስለዚህ እነዚህን ጉድ አንድ ቀን ስለሚወጣ እየተዘጋጁ ናቸው። ከአሁን በፊት አብይ አህመድ ትግራይ ውስጥ ካህናትና ቄሶችን ገድለሃል የሚለውን ወንጀል መምጣቱን ሲያይ በየቤተ ክርስቲያኑ እኮ ሬሳ ነው እያሉ መቃብር ውስጥ መሳሪያ ሲደብቁ ነበር። ስለዚህ የገደልናቸው ለዚህ ነው ለማለት ተብሎ ነው። ይህንን ሲያስቡ ነው የሚያድሩት የሚመስለኝ። እምልህ በምዕራብ ዓለም ለሲኔማ ተብሎ የሚፈተረክ ነገር የሚሰራ ነገር ነው የሚመስለው። እንደዚህ አይነት ጭንቅላትን የሚበጠብጥ ሬሳ ጭኖ ከራያ ወደ መሀል ወደ መቀሌ ከዛም ወደ ሁመራ እነዚህ ሰዎች ማንንን ሊያሞኙ እንደዚህ እንደሚሉ እኔ ግራ ይገባኛል። ከተጠያቂነት ግን አይድኑም። በነገራችን ላይ የራያ አካባቢ በትግራይ ኃይሎች ከተወሰደ ሞተን እንገኛለን። በራሳችን ጋር ተጉዘው ካልሆነ በስተቀር አንድ ሜትር ቦታ ማንሸጥም ሲሉ የነበሩ መሪዎች ናቸው አሁን ሌላ ታሪክ የሚያወሩት ያሉ። የሚያስተላልፉት ያሉ መልእክትም በጣም አደገኛ ነው። በአንድ በኩል የራሳችን የትግራይ ልጆች እና ታጋዮችን ነው እየገደሉ የቆሰሉትንም እንደዚህ ያደርጉ የሚሉት፣ በሌላ በኩል ደግሞ ሌላውን ህዝብ እየገደሉ ሬሳውን ይዘው ይሄዳለው የሚለክትም ያስተላልፋል። ፋሽስቶች ናቸው እነዚህ። ህዝብ እርስ በርሱ እንዲጨራረስ በአደባባይ ያወጁ ስለሆነ እንደዚህ አይነት የተበላሸ ጭንቅላት ይዘው አንድ ክልልን ወክለው ሲናገሩ እኔ ያሳፍረኛል። እውነቱን ለመናገር ወግ እና የልጆች አስተዳደግ የፌስቡክ ገጽ ከተመሰረተ አንድ አመት ሞልቶታል። ይህ ገጽ በአንድ አመት ጊዜ ውስጥ ከ160,000 የሚጠጉ አባላት ሲኖሩት በቀን ከ100 በላይ ጽሁፎችን ያስተናግዳል። በዚህ ገጽ ላይ አባል የሆኑ ሴቶች ከተለያየ የህይወት ተሞክሮ የመጡ ሲሆን በገጹ ላይ ስለ ልጆች ጤና አመጋገብና አስተዳደግ፣ ስለ ትዳር ባልትና እርግዝናና ስለ ሴቶች ጤና የመሳሰሉ ጥያቄዎችና ውይይቶች ይስተናገዱበታል። የገጹ መስራች ቲና ተረፈ ነዋሪነቷን በዚህ በዩናይትድ ስቴትስ ያደረገች የሁለት ልጆች እናት ስትሆን ከጊዜ በኋላ በአባቶች በቀረበ ጥያቄ መሰረት መልካም ቤተሰብና የልጆች አስተዳደግ የሚል አባቶች የሚታከሉበት ገጽ መስርታለች። ከቲና ተረፈ ጋር ቆይታ ያደረገችው ኤደን ገረመው ናት። ዘገባው የተሰናዳው ለሴቶችና ቤተሰብ መሰናዷችን ነው። ቆይታቸው ወይዘሮ ቲና የሁለቱን ገጾች አመሰራረት ከምታስረዳበት ይጀምራል። እነዚህ ሁለት የፌስቡክ ገጾች ሲጀመሩ መጀመሪያ ያው የተመሰረተው ከአንድ አመት በፊት የእናቶች ወግ ስለ ልጆች አስተዳደግ እና አመጋገብ የሚለው የመጀመሪያው ገጽ ነው። የተመሰረተው ከአመት በፊት ነው። በአመት ውስጥ 158,000 አባላትን ይዟል እስካሁን ድረስ። የእናቶች ወግ ስለ ልጆች አስተዳደግ እና አመጋገብ
ከሰሞኑ እንደምናየው ሙሉ ትኩረቱ እናቶችና ህፃናት ላይ ነው ያለው። ብዙ ትኩረት አድርገን የምንሰራው እናቶችና ህፃናት ላይ ነው። ግን ገጹ እየሰፋ ሲሄድ፣ አባላቶቻችን እየጨመሩ ሲሄዱ፣ አባቶች እኛም የቤተሰባችን ጉዳይ ይመለከተናል፣ እኛም የዚህ ገጽ አባል መሆን አለብን በማለት ጥያቄዎች ማቅረብ ጀመሩ። ከአባቶች በተጨማሪ ያላገቡ እህቶቻችን፣ ወንድሞቻችን እንዲሁም በተለያየ ማህበረሰብ ክፍል ውስጥ ያሉ ሰዎች ይሄ ነገር እኛም የሚመለከተናል፣ እኛም የወደፊት ቤተሰቦች ነን፣ ስለዚህ እኛም ፔጁ ላይ መግባት አለብን፣ የዚህ ገጽ አባል መሆን አለብን ወደ ማለት ሲሄዱ መልካም ቤተሰብና የልጆች አስተዳደግ የሚለውን ሁለተኛውን ገጻችንን ከፍተናል። እንግዲህ እንዳልሹ ነው እናቶች ብዙ ጊዜ የራሳቸውን ጉዳይ የሚነጋገሩበት መንገድ የለም። በተለይ ደግሞ በእናንተ ገጽ ላይ እኔም ባየሁት መሰረት እጅግ ብዙ የተለያየ እውቀት ደረጃ ላይ ያላቸው እናቶች የተለያየ ሀሳቦችና ጥያቄዎችን ያነሳሉ። በዚህ ገጽ ላይ ካየሹ ነገር በመነሳት ሴቶችን በአብዛኛው የሚያሳስቧቸው ነገሮች ምንድን ናቸው? የቱ ጋ ነው ክፍተት ያያችሁት የበለጠውን? ያው ስንነሳ የገጻችን አባል የሆነ ማንኛውም ሰው ይሄ ይነሳል ይሄ አይነሳም የሚባል ነገር የለም። ሁሉንም ነገር በነጻነት ያለ ገደብ እንደፈለገ ሀሳብ ይፈሳል። ግን ያንን ለማቅረብ ያው ህግና ደንብ አለው። ህጉን ተከትሎ እና ደንቡን ተከትሎ ይሄዳል። እርሱም ከሃይማኖት፣ ከፖለቲካ፣ ከዘረኝነት ሀሳብ ፍጹም ነጻ የሆነ ገጽ ነው። እነዚህን ጥያቄዎችና አስተያየቶችን ቢመጡም አንቀበልም። እኛ መልካም ቤተሰብ ነን። ልዩነታችን ውበታችንና ድምቀታችን ነው። በአንድነት በፍጹም ቤተሰባዊነት እንጠያየቃለን፣ እንጠይቃለን፣ እንወያያለን ብለን ነው ሁሉንም ጥያቄ እንቀበላለን። ግን በዋነኝነት ካየናቸው ሶስት አይነት ጥያቄዎች ይመጣሉ። አንደኛው ምንድን ነው? እናቶች የዕለት ተዕለት ኑሯቸውን የሚገጥሟቸውን ነገሮች ጤናቸውን ጨምሮ እንወያያለን። ይህ ማለት ስለ ስነ ተዋልዶ፣ ስለ እርግዝና፣ ስለ ምጥ፣ ወሊድ፣ ጡት ማጥባት፣ ቤት በመሆናቸው የሚደርስባቸው አእምሮዊ ጫና፣ ከወሊድ በኋላ ያለ የመንፈስ ጭንቀት፣ ስለ በጀት፣ ኑሮ፣ ባልትና እና ሲንግል ቤተሰቦች፣ ልጁን ብቻዋን የምታሳድግ ሲንግል እናት፣ ይሄ ይነሳል። በሁለተኛነት ደግሞ ስናየው ስለ ልጆች አስተዳደግ በጣም በብዛት ይነሳል። ስለ ልጆች አስተዳደግ ስንል ጡት ማጥባት፣ ፀሐይ ማሞቅ፣ ክትባት፣ ስለ ግግ፣ ስለ ጥርስ ማውጣት፣ ስለ ተጨማሪ ምግብ አጀማመር እና አዘገጃጀት፣ አካላዊ እድገት፣ ንጽህና አጠቃቀም፣ ፖፖ ማስተማር፣ አፍ መፍታት እና የመሳሰሉት ነገሮች ይነሳሉ። በሶስተኛነት በዋነኝነት የሚነሳው ስለ ትዳር። በአሁን ሰዓት የፍቺ ቁጥሩ ከቀን ከቀን በጣም በመጨመር ላይ ነው ያለው። በዚህ ምክንያትም መልካም ቤተሰብ በየቀኑ ከሚጠየቁ ጥያቄዎች በተጨማሪ በሳምንት አንድ ቀን የትዳር ትምህርት እንሰጣለን። ሁሉም ቤተሰቦች ስሜታቸውን እንዲናገሩም እናበረታታለን። በዚህ ምክንያት ጥቃቅን የማይባሉ ችግሮችን ፈተናል። ጥቃቅን ደግሞ የሚባሉ የቤቱን የሚያፈርሱ ችግሮችንም አይተናል። ለምሳሌ በንግግር አለመግባባት፣ የልጆች አስተዳደግ ላይ አንድ አቅም አለመያዝ፣ አለመከባበር፣ አለመቻቻል፣ አለመረዳዳት፣ የትዳርን ትርጉም አለመረዳት የመሳሰሉ ብዙ ጥያቄዎች በጥያቄውና በገጹ ላይ የሚነሱ ናቸው። እሺ፣ እንግዲህ ገጹን ባየሁበት ሰዓት የተለያዩ ሀሳቦች ይነሳሉ። ጤናማ የሚባሉ ደግሞ የሀሳብ ፍጭቶችና ግጭቶችንም አይቻለሁ እና አንዳንዴም ደግሞ ይሄ ጉዳይ መነሳት የለበትም የሚባሉ ክርክሮችም ነበሩ። በብዛት መነሳት አለባቸው የለባቸውም የሚባሉ ክርክሮች ምን አይነት ናቸው እናንተ ከታዘባችሁት? በጣም ሰፊና ትልቅ ጥያቄ ነው። ብዙ ጊዜ በባህላችን አይወሩም የሚባሉ ብዙ ነገሮች አሉ። ከእድገታችን ስንጀምር ይህንን ተው፣ ይህንን ተይ፣ አትንኪ፣ ይህ አይወራም፣ ይህንን አትበሉ እየተባለ በብዙ ነገሮች ላይ አድገናል። አሁን ይህ እነዛ አታውሩ የተባልናቸው ነገሮች ስናድግ ትልቅ ተጽዕኖ ያመጡብናል ለማውራት እነሱን ነገሮች። እኛ ግን በፔጃችን ላይ በገጻችን ላይ ይሄ እነዚህ አይወሩም የሚባሉት ነገሮች እንዲወሩ ነው የምንፈልገው። ምክንያቱም ሁሉም ጋር አይወሩም ከተባለ እነዚህ ነገሮች የት ይወራሉ? የዚህ ገጽ አንደኛው ዓላማ አይወሩም የተባሉትን ነገሮች እንዲወሩ አድርጎ ወደ መፍትሄ መሄድ ነው። ህብረተሰቡ አይወሩም የሚላቸው ዋናዎቹ ነገሮች በባልና ሚስት መካከል ያሉ ጾታዊ ግንኙነቶች ናቸው። ለምሳሌ
አንድ እርጉዝ ሴት ግንኙነት ማድረግ አለባት ወይ የለባትም? አዎ ከተባለ እንዴት እና መቼ? የወለደች ሴትስ መቼ ማረግ ትችላለች? የሴት ልጅ ፍላጎት ለግንኙነት ፍላጎት አለመኖር ወይንም ዝግጁ አለመሆን የዛች ሴት የግል ሚስጥሯ ነው። እኛ በዚህ አባባል አንስማማም። መነሳት አለባቸው፣ መነገር አለባቸው ብለን ነው የምናምነው። እሺ እሺ ቲና፣ በጣም ነው የማመሰግነው። ጥያቄዎችን ጨርሻለሁ። መጨመር የምትፈልጊው ሀሳብ ካለ? አመሰግናለሁ። ምንድነው በእኛ ማህበረሰብ ላይ ድህረ ወሊድ መደበት ወይም ፖስትፓርተም ዲፕሬሽን ዲስኦርደር የምትባለው ብዙ አትታወቅም። እናቶች ላይ ከወለዱ በኋላ በሆርሞን ለውጥ ምክንያት ሊያጋጥማቸው የሚችለው እንደ ድብርት አይነት የአእምሮና የመንፈስ ጭንቀት አይነት ነው። በባህላችን ላይ እቻራስ ልታብድ ነው፣ ልክፍት አግኝቷት ነው፣ መጋኛ አግኝቷት ነው የሚባሉ ነገሮች አሉ። ይህም ፔጅ ከከፈስኩኝ በኋላ እናቶች እንደማያውቁ ታውቂያለሁ። ወደ ሆስፒታል ለክትትል በሚሄዱ ሰዓት ላይ እች ነገር እንደ መጨረሻ ሰዓት ላይ በትኩረት ቢደረግ አይደረግም እያልኩኝ ሳይሆን ግን በትኩረት ደግሞ ብትደረግ ምናልባት ካውንስሊንግ ቢጀመር እናቶች ስልጠና ቢሰጣቸው ክትባት ማስከተብ በትክክል በሰዓቱ ማስከተብ እንዳለባቸው ስለ ስነ ተዋልዶ አይነት ነገሮች በበራሪ ወረቀቶች ተዘጋጅተው ቢቀመጡና እናቶች እንደው ስልጠናውም እንኳን ምናልባት አስቸጋሪ ነገር እንኳን ቢያጋጥም ያችን በራሪ ወረቀት ለእናቶች መስጠት ቢቻለናለሁኝ። ለነበረን ቆይታ በአሜሪካ ድምፅ አድማጮች ስም በጣም አመሰግናለሁ። ከ800 በላይ መጽሐፍትና ከ2000 በላይ የቪዲዮ ግብአቶችን ያካተተው አውታር ተማሪዎች በየትኛውም ቦታና በማናቸውም ጊዜ እውቀታቸውን የሚያዳብሩበትን ተጨማሪ አማራጭ እንደሚከፍት ተናግሯል። ይህንን በተመለከተ ተያያዥ ጉዳዮችን ለማንሳት ሀብታሙ ስዩም ወደ ትምህርት ሚኒስቴር በመደወል አንድ ባለሙያ አግኝቷል። ቀድመው ራሳቸውን ያስተዋውቃሉ። እሺ፣ ስሜ አለሙላ ወቀልኝ ይባላለሁ። በሶፍትዌር ዲቨሎፕመንት በትምህርት ሚኒስቴር ላይ እየሰራው ነው። የሁለተኛ ደረጃ ማስተማሪያዎች በአሁኑ ሰዓት ኢትዮጵያ ውስጥ በበይነ መረብ ላይ እንዲሰራጩና ተማሪዎቹ እንዲያገኟቸው እየተደረገ እንደሆነ ሰምተናል። ይህንን የማድረግ እንቅስቃሴው መቼ ነው የተጀመረ? አሁንስ በምን ደረጃ ላይ ይገኛል? የተጀመረው እንግዲህ በክቡር ሚኒስትሩ በዶክተር ኢንጂነር ጌታሁን መኩሪያ በእሳቸው የታቀደ 6 አላማዎችን ይዞ የተነሳ ነው። ከ6 ውስጥ አንዱ ምንድነው? ሁለተኛ ደረጃ ዲጂታል ስኩል መገንባት ነው። ከአመት በላይ ሆኖታል። አሁን አልቆ ተማሪ ተማሪዎች ሙሉ አክሰስ የሚያገኙበትን እንትን አድርገናል። እያለ ደግሞ እያደገ ለተጠቃሚው እስከ ኤሌመንተሪም የሚሄድ ነው። ይሄ አውታር፣ ይሄ መርሃ ግብር ተማሪዎችን በምን መልኩ ነው የሚጠቅመው? ምን ያክል ማስተማሪያዎችንስ ይዟል? የያዘው አሁን እንዳለ የሃይ ስኩል የሁለተኛ ደረጃ አጋዥ ማስተማሪያዎች ማለት ነው። ዋና የመደበኛውን መጽሐፍቶች እና አጋዥ የሆኑ መጽሐፍቶችን ሙሉ ለሙሉ የመደበኛውን ስኩል የሁለተኛ ደረጃ ሰብጀክቶችን በዩኒት ተከፋፍለው 800 የሚሆኑ መጽሐፍቶች አሉት በአሁኑ ሰዓት ላይ። ቪዲዮዎች ደግሞ እንደዛው የመደበኛና አጋዥ የሚሆኑትን 2300 ቪዲዮዎችን አጠቃላይ ስጠምረው ከ3000 በላይ የሚሆን ሪሶርስ አለው በአሁኑ ሰዓት ላይ። ይህን ትምህርት ቤቶቻችንም በአጠቃላይ የሰከንደሪ ስኩል የማገናኘት ስራ ኦልሞስት እየተገባደደ ነው። እሱ ሲያልቅ ቀጥታ ካለምንም ዳታም የሚያገኙበትን ዝርጋታ እየተካሄደ ነው። ኦልሬዲ አሁን ግን ኦንላይን እየገቡ ዳውንሎድ አድርገው በፈለጉበት ሰዓት ላይ እንደፈለጉ ሰዓትና ጊዜ ሳይገደባቸው ቦታ ሳይገደባቸው አገልግሎቱን እንዲያገኙ የሚያደርግ ነው። እንግዲህ እርስዎም እንደሚያውቁት ኢትዮጵያ ውስጥ የኢንተርኔት ሽፋን አነስተኛ ደረጃ ላይ እንደሚገኝ ይነገራል። ይሄ ጉዳይስ ተግዳሮት እንዳይሆን ተማሪዎች የሚፈልጓቸውን አጋዥ ማስተማሪያዎች እንዳያገኙ እንዳይከለክላቸው ምን አይነት አማራጮችን ዘርግታችኋል? አንደኛ የቪሳት የሳተላይት ኮሚኒኬሽን አድርገው በዛ አማካኝነት ትምህርት ቤቶችን የማገናኘት ስራ በአሁኑ ሰዓት ላይ ከ1500 አካባቢ የሚሆን ትምህርት ቤቶችን አገናኝተናል። ሁለተኛ ነገር ደግሞ ወደ 300 የሚሆኑ የተለያዩ በየክልሉ ያሉ ትምህርት ቤቶችን በሳይበር ኦፕቲክስ በመጠቀም የማገናኘት ስራ አለ። ከዛ ባለፈ ደግሞ በመሰራት ላይ ያለ ትልቅ ፕሮጀክት ደግሞ አለ። ያ እስከሚሆን አሁን ባለውን በኢንተርኔት አማካኝነት ነው የሚያገኙት። ቅርብ ጊዜ ግን የቪሳቱ ብሮድባንድ እየተገናኘው እንደገና ደግሞ እየነገርኩ ትልቁ
ኤክስ ፕሮጀክት እሱም ባጭር ጊዜ ውስጥ የሚያልቅ ነው። እንግዲህ ይሄ ቴክኖሎጂን ከትምህርት ጋር አገናኝቶ ለተማሪዎች የተሻለ የትምህርት ሁኔታ ለመፍጠር የሚደረገው ጥረት በዚህ ሁኔታ ተጀምሯል። ለወደፊቱ ያሰባችኋቸው ጉዳዮችስ አሉ ወይ? አላው በሚገባ አሁን አንደኛ ነገር ይሄ ራሱ ሰፋ ብሎ ማኔጅመንት ሲስተም የሚለወጥበት ዓለም እንደጋረጣት ኮቪድ የተለያየ የፖለቲካል ሽሙን ምንም ሲመጣ ተማሪው ትምህርቱን እንዳያቋርጥ ቤቱም ሆኖ የሚከታተልበት ኦሬዲ ዲቨሎፕመንቱም አላለቀም። አሁን ወደዛም እየተደረገ ነው። በተጨማሪ ደግሞ እያንዳንዱ በሎኬሽን ምን ያክል ኬት አክሰስ እየተደረገ ነው የሚሉትን ያው እያየን ምን ክልል ላይ ክፍተት አለ እያንዳንዱ አሁን ራሱ አሁን ባለበት ከረንት ሲቹዌሽን ምንድነው? ስለ አንድ ሰብጀክት ለምሳሌ አይተው ከሆነ የቪዲዮ ላይ የለቀቁት እንትናል እዛ ላይ እንዴት ነው ስለ ሴል አሁን ቢገባ ስለ ሴል ከሶስት ከአራት አስተማሪ ነው የሚያገኘው። የውጭ አስተማሪ አለ፣ የሀገር ውስጥ አሉ፣ ከተለያየ ቦታ ላይ የሚለቀቅ። አንድ ተማሪ ብቁ ሆኖ አስተማሪው ጋር ሲሄድ አንድ አዲስ ሳይሆን የሚቀርበው ከተለያየ ቦታ ላይ በቂ እውቀት እየያዘ ነው የሚቀርበው። ክላስ ላይ ሞር ኦፍ የዲስከሽን ነው የሚሆነው። ሁለተኛ ነገር ደግሞ ይሄ ነገር በዚሁ እየቀጠለና እየዳበረ ሲሄድ አሁን በኦሮምኛ ቋንቋ ያለ ስለ ሴል ቢኖር ቋንቋውን እየመረጠ በተለያየ አማራጮች ወረዲ ቋት ነው ይሄ ተማሪኛ ምን ፈልገው እንደ ዩቲዩብ ገብተው ሌላ ቦታ መሄድ ሳያስፈልጋቸው በቂ ወቀት እዚህ ውስጥ ይዘው የሚወጡበት እንት ነው አስበን እየተንቀሳቀስን ያለ ነው። በሁሉም አይነት ቋንቋዎች የሚሰሩበት እንደማለ ሰከንደሪ ላይ ግን አሁን ግን አንድ ቋንቋ ነው እንግሊዝኛ ነው የሚጠቀሙት። ጥሩ ከምንላቸው ከውጪም ሆኖ ላገር የሚል ካለ ፖስት ያደርጋል እኛ አውተንቲኬት አድርገን እዚህ ተማሪ ጋር የሚደርስበት ነው ኖሌጁን ሼር የሚያደርግበት ተጠቃሚው የምናደርስበት መምህራኖችንም ለመምህራን ልዩ የሆነ ትሬሊንጎችን በዚሁ በኦንላይንም የሚያገኙበትን ይህንን በመቀጠል በአጭር ጊዜ ውስጥ የሚደረጉ ነው። በተማሪዎች ግምገማ የዚህ መርሃ ግብር ጥንካሬና ድክመቱ ምን እንደሆነ በእስካሁኑ ሂደት